Kolosos Kedus Aru Amdat Amin. Kita berbaru kepada Tuhan lanjut jalan dari saudara yang telah berlaku kepada tanah yang sudah terbiar kemarahi kita berbaru merata hebat dan ngeri saya cerdas ya pihak dari Dras Kedus Georgis kita kerja langkah terarari kita berbaru merata untuk berlalan kita berkata tahun Aradawina Kedus Dora Kustus Gita kesian, wanda asa darari neraka beran kada surga asyagri rada ngeres kudus hari gita kesian wanda asa darari kita kebaru di keberanas takle beran ya hari unna saduku semerdis ke surga itu kau suruh gita kesian kita kebaru di keberanian ijur mengkabari Ika kita dalam cedan warna tadi, kita kan baru berangkat dengan kasih sayang. Ika kita dalam cedan sekarang kita lagi. Kita kan baru di kata Tuhan warku mula. Ika kita dalam cedan berkat tadi. Kita kan beratu mengarah nongje di kawan kita kesian apa tu kanas wondembo. Wondembo tidak kanas. Indiu bagaimana nana bagaimanas ya sangat seperti yes. Zamarian wataj indiu Karupan kekerjaan yang tercucu, bosan bosan yang tercucu, dari kemarin berada berada dan akhir kita salah satu apa tu tentang bosan dan bosan itu, ketara itu merubah gaya sudah ada raju, dan menambah raju, dan buka raju, sejak ramai raja semula telah lagi salah satu yang ulil, bukan lagi sudah tenang lagi saat bersalam nabi kita ada bersama ada satu gaya nama sekali saja ada satu. Tangan guru, tangan guru. Dan kamu rupa putih. Inilah dasar ayur bahwa sahur adalah yadarlu. Bahwa sahur tetamu tamu dan berpulu azad awal berpukalu. Kebiasaan yang ramla kacil berdalam nanam yang merdan ramla ke. Nadu, rajin nadu, doraju, doraju, sembilan malam na, dalam mina doraju, no, mohon kasih, azab ira. Ini tanda kulit itu apa operasi, prosedur, prosedur. Selagi mohon dalam mina naikkan bohong. Kita cuma nak kasih kerana virus terus, mohon rasa kontrol dan nadu, doraju. Usul masalah kasus tangguh, kasus pur, usaha kamu bersusara tangguh tua buat terkam sambil. Terakhir dengan ini ada nama untuk kebetulan muda dari mata cik dan keluaran dah buat better kena asyik. Nakawir tahu tidak kerja tu? Tarif tahap berwan yang mendarat juga yang mendarat better kembali. Selagi anda cik tak terajulah. Terakhir ini jangan segan. Yang dia setahu dan banyak tentang sebut, noh jenis dari ada orang, dari orang tu, sekarang ni orang, mungkin yang itu, nanti saya cuma ada anak kecil ni tu, kesihkan sahaja besar tu, beroy tayangan, tayangan mana tu? Mau saya cuma jenis setan dia betul tu, tiada. Selagi di luar ayam, hulla cun, mutwar tu, hulla cun, kefatarwa, kalibwa, koradwa, yang tambah tu. Layu umat itu, layu nata itu. Kalau sesuatu agro aloko yang teras, lainnya nato ber itu tentang nata itu. Orang mana bermana? Yang perlu fokus dalam kita itu fikir benda itu bayar upah jadi masalah. Mana biasa, mana yang teratur, naik cerita zaira untuk benda itu boleh berjaya. Selagi hari malas, ini di masjid, tanda ko, yang itu. Kita nak berbuat, saudara tutupes, atar datang atar gaya, terurunal, negar kita nara dengan negara kita kajulun, ye gua akan ayam, terus gawreng, hadir rawat tatuj, kenyung ini dan saudara kita bertawa berdua, berdua gerajuj, daya itu yang itu yang ada dengan gelar, berasa itu, amto berasa itu tak kalau, no yang gelar gelus lewane dan najis tuj, benda itu gaya nama semula kita yang najis.
የታሩ እንደዚህ የሰጡራሉ ዘራው ዝምላቸው ናቸው እንግዲህ ለድግራራው ሁሉ ከጌታችን ተነስተን ወደዚህ ወደ ድግራራ ስመጣ ተባለኛ ድርሰቱን ባንሰጥም እግዚአብሔር ይቆጥራል ምንራመዳት ሩጫውን ዋጋ አላት ስለዚህ ዝራው ዘራው አብላክ እንግዲህ ቅድም በጣም አሰራርተው ነበር ካደሞ ድግራራ ቅዱላታቸው ማማላጅነት አባብስተዋ ለጊዜው ጋር እንግዲህ አድርጋላችሁና ሁላችንም ጋው ያካባዩን የቤተ ክርስቲያኑን ሂደትና ልማት እንግዲህ በአራት ወር የሚመሰረ ካቴድራል የእድሳት ኮሚቴው አሳድሶ አጠናቆ በአራት ወር ውስጥ ነው ያስገነገማቸዋል። ሌሎች አድባራት እንደምናያቸው ሁለት ዓመት ከሶስት ዓመት በላይ እየወሰዱ ነው። በሞቴ ምርትና በእውነት የዜና አካባቢ ህዝብ ከራሱ ማንም ሳይረዳው ሁሉም በእውነቱ ቆርቆሮን የተለያዩ ቀለማቱን እያመጡ ለዚህ ታላቅ ካቴድራል የለገሱልን አባቶች፣ እናቶች፣ ወንድሞች አሉ። እስቲ አንድ ጊዜ እግዚአብሔር ይመስገን። ስለዚህ አሁን ግን ወታደር ህባቸውን የዕለቱ ትምህርት የሚያስተምሩን በኩረቱ ብርሃን ደመላሽ ቶታ በዚህ በራሱ ክፍለ ከተማ የስብከት ወንጌል ኃላፊ የሆኑት አጠር መጠን አድርገው ያስተምሩናል። ሁላችንም ወደ እሳቸው እንወስዳቸዋለን። ተከታተሉ። ወደ ቤተክርስቲያን ስትመጡ በልባችሁ የሚሰጥ አንድ ነገር ዛት ምን ያስፈልጋል? ዛሬ ኪዳነ ምሕረት የካቲት ጋር ምንድነ የተሰጣ ቃል ኪዳን ስትል ከመምህራኑ ከመተርጉማኑ እንረዳለን። እንግዲህ ውዳሴዋ ቅዳሴዋርን ስብሰባ ላይ ተረኝና እግዚአብሔር አምላካችን በረከትና ጠጋውን አድሮ ሁላችሁም በያላችሁ ብዙናችሁ ጠጥረት ብላችሁ እንድታዳምጡ እግዚአብሔር ስም እንጠይቃለን። ስቡህ እግዚአብሔር በምክረ ቅዱሳን በቅዱሳኑ አንድነት በቅዱሳኑ ህብረት ጥንት የሌለው ቀዳማዊ ህልፈት የሌለው ዳህራዊ ልዑለ ባህሪ ቅዱስ አባታችን አምላካችን እግዚአብሔር በምህረት ጠብቆ በጸጋ ጎብኝቶ ለዚህ ታላቅ የበረከት ዕለት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። ለቃል መውረድ ለስጋ እርገት ምክንያት የሆነች አፍጣኒተ ረድኤት ሰአሊተ ምህረት ምዕራገ ጸሎት ማምላክ ወላዲተ አምላክ ቅድስት ኪዳነ ምህረት ጣዕሟ በአንደበታችን ፍቅሯ በልቦናችን ይደርብን። እጅግ የተወደዱ አባታችን መላከ መዊ መምህር ስብሐት ባየ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የጎፋ ቤዛ ብዙኃን ቅድስት ኪዳነ ምህረት ቤተ መቅደስ ካቴድራል ዋና አስተዳዳሪ ክቡር አባታችን መጋቤ ሃይማኖት መምህር ኢሳይያስ ቸርነት የቤቴል ደብረ ድራስ ቅዱስ ጊዮርጊስ ካቴድራል ዋና አስተዳዳሪ ክቡር አባታችን መላከ አርያም መምህር መንግስቱ ዘላለም የደብረ ከዋክብት ቅድስት ቅዱስ ገብረ ክርስቶስና አረጋዊ ቤተ መቅደስ ዋና አስተዳዳሪ ክቡር መጋቤ ብሉይ ወሐዲስ መምህር ቃለ ጽድቅ አሻግሬ የታላቁ የመጀመሪያው የብቸኛው የካራ ቆሬ መዝገበ ምሕረት ቅዱስ ፋኑኤል ቤተ መቅደስ ዋና አስተዳዳሪ ታላቁ ወንጌልን ከሰሜን ጫፍ እስከ ደቡብ ጫፍ ከምዕራብ ጫፍ እስከ ምስራቅ ጫፍ በማገልገል የምናውቃቸው በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የስብከተ ወንጌል ስምሪት ክፍል ዋና ኃላፊ ሊቀ ብርሃናት ተክለ ብርሃን ተክለ ማርያም ሌሊቱን ሙሉ እንደ ሰማይ መላእክት ያለመሰልቸት በኃይልና በጉልበት ስቡ ወውዱስ ብላችሁ እግዚአብሔርን ስታገለግሉ ያደራችሁ ወላዲያነ ቀሳውስት ወዲያቆናት የምትሆኑ ሊቃውንተ ቤተ ክርስቲያን መምህራን አበው ካህናት
የዚህ ታላቅ ደብር ካቴድራል የሰባክ ያለ ወንጌል የሰንበት ትምህርት ቤት ወጣቶች ከሩቅም ከቅርብም ለዚህ ታላቅ የበረከት በዓል በዚህ ቅዱስ ስፍራ የተሰበሰባችሁ የእግዚአብሔር ልጆች የንጽሕት ቅድስት ድንግል ማርያም ወዳጆች ሁላችሁም አባቶች እናቶች ወንድሞች እህቶች እንዲሁም ሕፃናት ሁላችሁ እንደምን አደራችሁ? እንደምን አደራችሁ? እንኳን ለ2016 ዓመተ ምሕረት ዘመነ ዮሐንስ በሰላም አድርሶ ከምንም በላይ ደግሞ ለምንጓጓላት ለእመቤታችን የፍልሰታ ጾም አድርሶ የዛሬውን የእርገቷን በዓል እንዲህ ባማረ ሁኔታ እንድናከብር ስለረዳን ስሙ ለዘላለም ይክበር ይመስገን። እንኳን አደረሰን አደረሳችሁ። እግዚአብሔር መልካም ፈቃድ ከኔ ጋር የምንቆይበት የመጽሐፍ ቅዱስ ክፍል ሁላችሁም እንደምታውቁት ታላቁ አባት ቅዱስ ዳዊት በመዝሙረ ዳዊት የተናገረውን በመዝሙር 131 ላይ የተናገረውን እግዚአብሔር ቃል የትምህርታችን መነሻ አድርገን እናያለን። መዝሙር 131 ቁጥር 8 ተንስ እግዚኦ ውስተ እረፍትከ፣ አቤቱ ወደ እረፍት ተነስ፣ አንተ ወታቦተ መቅደስከ፣ አንተና የመቅደስ ታቦት ይላል። ነቢየ እግዚአብሔር ቅዱስ ዳዊት በዚህ ምዕራፍ ላይ የ5500 ዘመን የሰው ልጅ የመከራ የእንግልት የስቃይና የጨለማ ዘመን እንዲያልፍ ወደ እግዚአብሔር ወደ አባቱ ወደ ፈጣሪው በክብር ወደ ሾመው ከኃጢአት ለይቶ ላነጻው ጉድለቱን ላልተመለከተበት ለእግዚአብሔር የጸለየበት ያመሰገነበት እግዚአብሔርን በስዕል አንቀጽ በልመና አንቀጽ ፈጣሪውን የጠየቀበት የመጽሐፍ ቅዱስ ክፍል ነው። በዚህ ክፍል ላይ ስለ ራሱ ስለ ራሱ በአዲስ ኪዳን ስለሚገለጠው ስለ ኢየሱስ ክርስቶስ አብዝቶ ይናገራል። ዳዊት እንዲህ አለ ይላል ቅዱስ መጽሐፍ፣ አቤቱ የዳዊትን ገርነቱን ሁሉ አስብ፣ እግዚአብሔር እንደማለ ለያዕቆብ አምላክም እንደተሳለ፣ በእውነት ወደ ቤቱ ድንኳን ወደ ቤቴ ድንኳን አልገባም፣ ወደ ምንጣፌም አልጋ አልወጣም፣ ለዓይኖቼ መኝታ ለሽፋሽፍቶቼም እንቅልፍ አልሻም፣ ለጉንጮቼም እረፍት አልሰጥም። ለምን? ለእግዚአብሔር ስፍራ ለያዕቆብም አምላክ ማደሪያ እስከማገኝ ድረስ ለያዕቆብ አምላክ ማደሪያ እስከማገኝ ድረስ ለመኝታዬ እንቅልፍ ለሽፋሽፍቶቼም ከሽፋሽፍቶቼንም ለመግደል ለእንቅልፍ ጊዜ ቦታ ሰዓት አልሰጥም። ምክንያቱ ምንድን ነው ከተባለ ለያዕቆብ አምላክ ማደሪያ እስከማገኝ ድረስ። ለማን? አልሰማሁም። ሁላችሁ መልሱ። ለማን? ለያዕቆብ አምላክ ማደሪያ እስከማገኝ ድረስ ለዓይኖቼ እንቅልፍ ለሽፋሽፍቶቼም ክዳን አልሻም አለ። ወደ አልጋዬም አልወጣም እረፍትም አልፈልግም። ምክንያቱም የያዕቆብ አምላክ እግዚአብሔር ማደሪያ ውስጥ ይገኝ ማደሪያ ውስጥ ይመጣ ድረስ አልተኛም አለ። እውነት ነው። ምክንያቱም ከዳዊት ከሙሴ እስከ ዳዊት ዘመን የነበረው ዘመን የመከራ የእንግልት የስቃይ ዘመን ነው። ከዳዊት እስከ ዮሐንስ መጥምቅ ዘመን ድረስ የነበረው ዘመን የጨለማ ዘመን ነው። ጨለማውን ማብራት የሚችለው ብርሃን፣ የሞትን አዋጅ ማስቀረት የሚችለው አዳኝ፣ የአዳምንና የልጅ ልጆቹን እርግማን ማስቀረት የሚችለው የያዕቆብ አምላክ ማደሪያ እስከማገኝለት ድረስ ለአልጋዬ መኝታ ለሽፋሽፍቶቼም እንቅልፍ አልሰጥም አለ። ልብ አድርጎ እግዚአብሔር ልጆች የያዕቆብ አምላክ ማደሪያ ይፈልጋል። የማን አምላክ አልኳችሁ? ድገሙት። የያዕቆብ አምላክ ማደሪያ ይፈልጋልና ማደሪያውን ከመግለጡ በፊት እንዲህ አለ፣ ናሁ ሰማዕናሁ በኤፍራታ፣ በኤፍራታ ሰማ ነው፣ በዱር ውስጥም አገኘ ነው። ንበውን ከሰ ውስጥ አብያት ይሁለ እግዚአብሔር ወደ እግዚአብሔር ቤት ወደ ቅዱስ
ሰዎች ወደሚገቡበት አከባቢ ለመስገድ ለመምጣት ናፍቃለን ወጣለን ባለ በኋላ ተንሶ እግዚኦ ውስተ ረፍትከ አቤቱ ተነስ ወደ ረፍት ወደ ረፍትና ወደ ማረፊያህና አንተ ብቻ አይደለህም የመቅደስ ታቦት አንተ የምታድርባት ቅዱስ የሆንከው አምላክ አንተ ወደምትገለጥባት አንተ ወደምትከብርባት ወደ እውነተኛው ማደሪያ ወደ እናቴ ወደ ድንግል ማርያም ናለው ዳዊት የለመነው ልመና ያልከለከለው እግዚአብሔር ከአንድ ሺህ ዘመን ጸሎቱ በኋላ እግዚአብሔር ከሰማይ ወረደ ኪዳነ ምሕረት ድንግል ማርያምን ማደሪያ አድርጎ መረጣት ክብር ለወላዲተ አምላክ ይሁን እግዚአብሔር መለየት ማክበር ማንጻት መቀደስ ማን ይችላል? እግዚአብሔር ማንጻት ይችላል መለየት ይችላል መቀደስ ይችላል ማክበር ይችላል እግዚአብሔር ለየስንል ያለ ምክንያት አይደለም ከአዳም እስከ ሙሴ ከሙሴ እስከ ዳዊት ከዳዊት እስከ ዮሐንስ በጥንት ዘመን ድረስ ሁሉም የውርስ አጥያት ነበረባቸው ከብርግማት ዘር ከያቄም አብራክ ሲካፈል ወደ አና ማህፀን ሲገባ ያን ንጹህ ዘር ድንግል ማርያም እንድትገኝ ወላዲተ አምላክ እንድትገኝ አደረገ ከመስ ጋር ያለ እግዚአብሔር ይሄ ሶሎሞን በመሐለየ መሐልይ ዘሶሎሞን ላይ እንዲህ ብሎ ተናገረ መሐለየ መሐልይ ዘሶሎሞን ምዕራፍ 4 ቁጥር 4 ላይ እንዲህ ብሎ ይገልጣል ስለ ድንግል ማርያም ስለ ኪዳነ ምሕረት ስለምንወዳት ስለ ቃል ኪዳን እናታችን ሲናገር እንዲህ አለ በምንም ምን ርክሰት አልተገኘባትም ይላል እስኪ ሁላችሁ በሉ በምንም ምን በሉ ርክሰት ዘአልብኪ ነው ይላል አዎ ነው የለባት ሆኖ ቢያገኛት እግዚአብሔር ለያት መረጣት አከበራት ማክበር ብቻ አይደለም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በማህፀኗ ሊወሰን ፈቃዱ ሆነ ከመስጋና ለሱ ለአምላካችን አመስግኑት እግዚአብሔር ለየ ማለት ይሄ ነው አነጻ ማለት ይሄ ነው አከበረ ማለት ይሄ ነው ይሄ ብቻ አይደለም ከሰማይ መውረድ ብቻ ሳይሆን የድንግል ማርያምን ስጋ ሊዋሃድ ፈቃዱ ሆነ እኔ ሁሌ የሚገርመኛል እግዚአብሔር ዓለምን ለማዳን ሲፈልግ ሁለት ፍጥረታትን ተጠቅሟል እንታልኳችሁ አልሰማው ሁለት አንደኛው በሰማይ ያለው መልአክ ቅዱስ ገብርኤል ነው ሁለተኛ በምድር ካሉ ፍጥረታት መካከል ልቃ በልጣ ነስታ የተገኘች ድንግል ማርያም ብቻ ናት ገብርኤልን ለተልኮ መረጠው ድንግል ማርያምን ለተዋህዶ ለያት እየሰማችሁ ነው ምክንያቱም ዓለም የሚድነው በገብርኤል ብስራት በድንግል ማርያም ንጽህና ምክንያት እግዚአብሔር ከስጋዋ ስጋ ከነፍሷ ነፍስ ተዋሃደ ክብር ምስጋና ለሱ ይሁንለት ለአምላካችን ልታድርጋችሁ ደግሞ ስሙ የእግዚአብሔር ልጆች ከሰማይ መውረድ የድንግል ማርያምን ስጋ መዋሃድ ለአምላክ ክብር አይደለም ግን የተዋረደውን የሰው ልጅ ለማክበር እግዚአብሔር ከሰማይ ወረደና ሩቅ ብእሲ የምንለው የሰው ስጋ ገንዘቡ አድርጎ መለኮታዊ ባህሪ እንዲዋሃድ አድርጎ አንድ ጊዜ የሞተውን በድንግል ማርያም ምክንያት በሰማያዊ ክብር በአብ ሪና እንዲቀመጥ አደረገው ክብር ምስጋና ለሱ ይሁንለት ይሄ ነው መጽሐፍ የነገረን እዚህ ነው ተንሰ እግዚኦ ጌታ ሆይ ተነስ ወደ ረብ አንተ ብቻ አይደለህም የመቅደስን ታቦት መቅደስ ተብላ የተጠራችው ክብር ይግባት ድንግል ማርያም ናት አንተ ሞትን አሸንፈ መቃብርን ጥለ ዲያብሎስን ገለ የ5500 ዘመን ደዌያችንን ሞታችንን ህማማችንን አንተ ተሸክመ ታሪካችንን ቀይረ ለ5500 ዘመን የነበረውን የእኛን ታሪክ አንተ ወደ መቃብር ስትወርድ የእኛን ታሪክ ቀብረ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከአንስታ
ለራሱ ማደሪያ ዙፋን እንድትሆን መርጧታል፣ ለይቷታል፣ አክብሯታል፣ ያከበራት፣ የለያት፣ የመረጣት ማን ይክበር? አመስግኑታ ክብሪቷስ ይሄ ብቻ አይደለም፣ መረጣት ብቻ አይደለም፣ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ይገርመኛል። አሁንም ቅዱስ ኤፍሬምን መጥቀስ ፈልጋለሁ። ብዙ ጊዜ ውዳሴ ማርያም ከጸሎትነቱ ይልቅ ነገረ ስጋዌው ያማረ ነው። እንዲህ ይላል ሊቁ የረቡዕ ውዳሴ ማርያም ስታነቡ፣ ንዑ ርእዩ ዘንተ መንክረ ወዘምሮ ዘምሩ በእንተ ምስጢር ዘተከስተ ለነ እስመ ዘኢይሰባ ተሰብአ ቃል ተደመረ ኑና እዩ አለ። ምንድን ነው የምናየው? እናይሉት ማየት ብቻ አይደለም አለ መዘመርንም ዘምሩ። መዘመር ብቻ አይደለም ማለት ምን ለምንድን ነው የምንዘምረው? እንዳይሉት ስለተገለጠልን ድንቅ ምስጢር ይላል። ምን ስላለልን? ካራፈታሪያ ስለተገለጠልን ድንቅ ምስጢር። ምንድን ነው ያ ድንቅ ምስጢር ብለው እንዳይጠይቁት እሳው ላይ ይመልስላቸዋል። ሰው የማይሆነው እርሱ ሰው ሆኗልና ክብር ምስጋና ለእሱ ለአምላካችን። ስለዚህ አስተውሉ። ቅድም ታላቁ ሊቅ መላከበዊ ሲጠቅሱ ሰምታችኋል። እያድልኦ ሞተ ክርስቶስ ለስጋ ባሉ ሞት እሰ ለመዋቲ ይደሉ ሞታ ለማርያም ይአጽር ለኩሉ። ክብር ይግባው ማምላክ ወላዲተ አምላክ ድንግል ማርያም ከልጇ ከወዳጇ ከኢየሱስ ክርስቶስ ከወለደችው በኋላ እነሆ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ቅዱሳን፣ ደጋጎቹ የሞቱትን ሞት ብቻ አይደለም እሱ ልጇ ወልድ ዋሕድ ተብሎ በስጋ በተዋህዶ የከበረው የእግዚአብሔር ልጅ የድንግል ማርያም ልጅ ኢየሱስ ክርስቶስ እሱ ሞቶ እኛ በሞት እንድንድን ምክንያት ስለሆነ ለራሱ ለእናቱ ያላደላ እያድልኦ ሞተ። ክርስቶስ ለስጋ ባሉ ለእናቱ አላደላም። ለው ለስጋ ወገኔ ናት እናቴ ናት ብሎ አላደላም። ሞት ለሚሞት ሰው ይገባል። እውነት ነው ይገባል። ያቺ መሞት ግን የሚገባ አይደለም። ነገር ግን አለ አስተውሉ፣ ኤልያስ ለእግዚአብሔር ታማኝ ለአምላኩ አገልጋይ በመሆኑ ሕግ በመጠበቁ እግዚአብሔር ኤልያስን በእሳት ሰረገላ አሳረገው። በምን ሰረገላ ድገሙልኝ? ወዴት አሳረገው ንገሩ። ወደ ሰማይ አሳረገው። ታዲያ ኤልያስን በእሳት ሰረገላ ያሳረገ እግዚአብሔር እነሆ የኤልያስ መና የሆነች ወላዲተ አምላክ ድንግል ማርያም ወደ ሰማይ እንድታርግ ማድረግ ያቅተዋል ብሎ ማሰብ ደካማነት ነው። ያ ብቻ አይደለም፣ ሄኖክ ይላል መጽሐፍ ቅዱስ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም ይላል። እስኪ ሁላችሁ ሄኖክ በሉ። አይሰማም? አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም። ልብ አድርጉ። እማምላክ ወላዲተ አምላክ ድንግል ማርያም በምድር ላይ የኖረችው 64 ዓመት ነው። ስንት ዓመት አልኳችሁ? አቤት እንደምራለን አብረን። ሶስት ዓመት ከእናት ከአባቷ ጋር። ስንት ዓመት? ስንት? 12 ዓመት በቤተ መቅደስ። ስንት ሆነ? አቤት ጥሩ ጌታን ጸንሳ 9 ወር 9 ወርና 3 ዓመት ከ3 ወር ጨምሮ ከጌታ ጋር ደግሞ 33 ዓመት ከ3 ወር ትሎ ደግሞ 12 በቤተ መቅደስ 3 ዝንጎን 15 33 ዓመት ከ3 ወር ከማን ጋር ደምሩት። አቤት 58 ነው። 48 ዓመት ከስንት ወር? ከሶስት ወር። ከዚህ 9 ተወስዳላችሁ ጌታ የጸነሰችበት ጊዜ ከሶስት ወር ጋር ስትደምሩ ስንት ይሆን? 12 ይሆን። እየሰማችሁ ነው? 12 አንድ ዓመት ትይዙና 49 ይሆናል። ስንት ይሆናል? 49 ጌታ ይህንን ዓለም ወደ ሰማይ ካረገ በኋላ ከዮሐንስ ጋር 15 ዓመት። ስንት ዓመት? ስንት ይሆናል? አቤት
በ64 አመቷ ጥር 21 ቀን እማምላ ወላዲተ አምላክ ድንግል ማርያም አረፈች ሞተች ነፍሷ ከስጋዋ ተለየ ሐዋርያት ገንዘው ሊቀብሯት ሲሉ አይሁድ በክፋት ተነሱባቸው ከዚህ በፊት ልጇ ተነሳ አረገ ይላሉ ሲያውቁ ነረዋል እሷን ደግሞ ተነሳች አረገች ብለው እንዳያውቁን ንዑ ናውያ ስጋሃ ለማርያም የድንግል ማርያም ስጋ ኑ እናቃጥለው አሉ እንዴት እሳትን የተሸከመ በእሳት ይቃጠላል አረ ክብር ለወላዲተ አምላክ ይሁን የማትቃጠለው የእሳትና እሳትን በማህፀኗ የተሸከመችው የኢየሱስ ክርስቶስን እናት እናቃጥላት አሉ እናንተ እሳት እኮ በእሳት አቃጥልም ምክንያቱም መለኮታዊ እሳት ያላቃጠላችን የኔና የናንተ የምንቆሰቁሰው የምንለኩሰው የምናነደው እሳት አያቃጥላትም ክብር ለወላዲተ አምላክ ይሁን ክብር ይግባ ለወላዲተ አምላክ ድንግል ማርያም ልጇ ይገርማል እናንተ ልንትላላችሁ ድንግል ማርያም ግን በዚህ አዝናለች እኮ ድንግል ማርያም እውነት ነው ደፋር ሲቀጣ ደስ ያሰኛል እውነት ነው አሁንም እኮ ከተማችን ላይ እንደ አንዳንድ ከሳስ ምን ሰማቸው ዜናዎችና ወሬዎች የፌስቡክ እና የኢንተርኔቶቹ ወሬዎች በጣም ጆሮችን ያደርጋሉ ሰሞኑን የሚናፈስ ወሬ አለ ምን ያህል ሰው ጨካኝ እንደሆነ የሚታይ ምን ያህል ሰው ክፉ እንደሆነ የሚታይበት ነው አስተው ለእግዚአብሔር ልጆች ሰው አእምሮ ከእግዚአብሔር ጋር ካልሆነ የምድር በረከት አያመጣም ስለዚህ ጨካኝ ስለነበረ እግዚአብሔር ቀጣው ግን ድንግል ማርያም አለች በእኔ ምክንያት እጄን አጣው እያለ ሲያስንብኝ እንዳይኖር እጁን መልስለት አለችው ድንግል ማርያም ክብር ለወላዲተ አምላክ ያብቻ ይሄ ትምህርት የኢየሱስ ክርስቶስ ትምህርት ነው የማን ትምህርት ነው ጎኑን በጦር እጁን በሚስማር ሰውነቱን በጅራፍ ሲገርፉት ምንድን ያለ የሚያደርጉትን አያውቁምና አያችሁ እሱ ልጇ ለኃጢአተኞችና ለክፉዎች ምህረት እንደለመነ ድንግል ማርያምም ለዚህ ለታውፋንያ ምህረት ለመነችለት ክብር ለወላዲተ አምላክ ይሁን አስተውለ እግዚአብሔር ወንጌላችን እንዲህ ነው የቤተ ክርስቲያን ወንጌል በዚህ ልክ ነው የሚታየው አስተውሉ ልክ በዚህ ሰዓት ልጇ ኢየሱስ ክርስቶስ ስጋዋን ወስዶ ከቅዱስ ዮሐንስ ጋር በጸሎት አስቀመጣት ደጋጎቹ ባሉበት ያንን የገነትን መዓዛ የሚያሸቱ ቅዱሳን ባሉበት ስፍራ የእናቱን ስጋ አስቀመጠ ዮሐንስ ከዛ ተመልሶ ሲመጣ ድንግል ማርያም የቤት ልጅ እንዴት ሆነ የድንግል ማርያም ነገር ብለው ጠየቁት ድንግል ማርያምና አርጋ በእጸ ሕይወት ስር ልጇ ወላጇ የመላእክትን መዓዛ እያሸተታት እነሆ በዚያ በደስታ አለች አላቸው ዮሐንስ ያየውን ሰማያዊ ክብርሽን እኛም ማየት እንሻለን ብለው በማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ ለምኑ ይሰጣችኋል አንኳኩ ይከፈትላችኋል መዝጊያውን ምቱ ከፍትላችኋለሁ ለምኑ እሰጣችኋለሁ እሹ ታገኛላችሁ ያለ ፈጣሪ ነሐሴ አንድ ቀን ለቅዱሳን ሐዋርያት በአንድ ልብ ሆነው እስከ ነሐሴ 14 ሱባኤ ገቡ እናንተ ሀገር መከራ ላይ ስትሆን ሱባኤ ግቡ ቤታችሁ ሲረበሽ ሱባኤ ግቡ ትዳራችሁ ሲታወክ ረፍት ሲነሳ ሰላም ስታጡ ሱባኤ ግቡ የእኛ ሱባኤ የልምድና የቴሌቪዥን ሆኖብን አለባካችሁ ጾም ጸሎት አውጀን በዓለም ዙሪያ ላሉ በተከራ ችግር ለገጠማቸው እየጸለይ ሚዲያ ፊት ትንሽ ሆኖሞናለ ለካሜራ የምንጨነቅ ለእግዚአብሔር ግን ማንጨነቅ አገልጋዮች እና ተገልጋዮች በስተናል ረመዳን ያለም ይማረን አሜን ምን ነው ቅራላችሁ ይማረን እባካችሁ አስተው ለእግዚአብሔር ልጆች ጭንቀታችን ለሚዲያው እንጂ ለእግዚአብሔር ክብር መሆን አቅቶታል እስኪ መርሽቡ እስኪ ሱባኤ ግቡ ሀገር ስትታመስ ሰላም ስናጣ በሁሉም ቦታ ረፍት ሳይኖር ሲቀር ሱባኤ ግቡ ለምነን የሚሰጠን ማን ስላለ አንኳክተን የሚከፍትልን ማን ስላለ ፈልገን የፈለግነውን የሚሰጠን ማን ስላለ
ሐዋርያት በአንድ ልብ በስንት አልኳችሁ? አቤት አቤት አረ ድጋማት ጭንቃ አንድ ልብ ልብ ጠፋች እኮ። ቤት ውስጥም አንድ ልብ የለም፣ ውጭም አንድ ልብ የለም፣ ስራ ቦታ አንድ ልብ የለም፣ መቅደሱ ውስጥ አንድ ልብ የለ፣ ቤተ መንግስት አንድ ልብ የለ፣ ቤተ ክህነት አንድ ልብ የለ። ኧረ መድኃኒዓለም አንድ ልብ ያድርገን። ድገሙ ተባካችሁ፣ አንድ ልብ ያድርገን። ሐዋርያት በአንድ ልብ ሆነው ሱባኤ ገቡ። ሱባኤያቸውም ሲጨርሱ እግዚአብሔር ክብር ይግባው የምን የእናቱን የድንግል ማርያምን ስጋ ከገጸ ሕይወት ውስጥ አርዶ ለቅዱሳን ሐዋርያት ሰጣቸው። ሰጣቸው ነሐሴ 14 ቀን። ኧረ አመስግኑ ካመሰግናል ሐዋርያት ዮሴፍና ኒቆዲሞስ ክርስቶስን እንደገነዙ ድንግል ማርያምን ስጋዋን ገነዙ። እየሰማችሁ ነው? ገነዟት ስጋዋን። ስጋዋን ገንዘው ከጨረሱ በኋላ ቀበሯት። ቃሉ ጋር ናችሁ? ልክ ከቀበራት በኋላ ከመ ትንሣኤ ወልዳ ልክ እንደ ልጇ ትንሣኤ ድንግል ማርያም መቅደስ ፍቱ መቃብር ፍቱ ሳትል ተነስታ ወደ ሰማይ አረገች። ቶማስ ከሀገረ ስብከቱ ወንጌል ሰብኮ አገልግሎ ሲመጣ ድንግል ማርያምን ደመና ላይ ያገኛት። ምን ላይ ያገኛት? አዎ ያቺ በደመና የተገኘችው ድንግል ማርያም እሷ ራሷ እውነተኛ ደመና ናት። ሊቁ ምን አለ? አንቲ ዘበአማን ደመና እንተ አስተራይኪ ለለማየ ዝናብ። እውነተኛ የሕይወት ዝናብ የተገኘብሽ ደመና ድንግል ማርያም ናሽ። ክብር ምስጋና ለናዳም ደመና ዝናብ የተገኘባት ደመና ስሙላቸው። ዝናብ የተገኘብሽ በሉ ደመና አንቺ ነሽ። ዛሬ ያገኘናት ደመና ድንግል ማርያም እውነተኛይቱ ዝናብ የተገኘ እውነተኛው ዝናብ እውነተኛው ማየ ሕይወት እውነተኛው ዝናብ የሚያረካ የምድራችን በረከት የሆነ ኃጢአታችንን ያነጻ በደላችንን ያነጻ እሱ ድንግል ማርያም የሰጠችን እውነተኛው ዝናብ ኢየሱስ ክርስቶስ ነው። ክብር ምስጋና ለእሱ ይሁንለት። አዎ እሱ ነው። ታዲያ ደመና ላይ ተገናኙ ቶማስና ድንግል ማርያም። ማና ማን? አቤት ደስ አይሉ ከድንግል ማርያም ጋር መገናኘት ደስ አይሉ። ሐዋርያ ነው፣ ወንጌላዊ ነው፣ ሰባኪ ነው። አረ ሰባኪያንም ከድንግል ማርያም ጋር ልንገናኝ ያስፈልገናል። ተገናኙ። ሲያያት ተናደደ ቶማስ። ልጅሽ ያደላ በእኔ አንቺ ብታደይ በእኔ ብሎ ተበሳጨ። ወፈቀደ ይድቅ እንደመና ከደመናው ላይ ሊወድቅ ወደደ ነው በተጉማሩ ትናንትና ስተረጉሙ ከሰማችሁ ከደመናው ላይ መውደቅ ወደደ፣ መውረድ ወደደ። የለም አንተ ላይ አንተ እነሱ አላዩም ትንሣኤን፣ አንተ አይተሃል እድለኛ ነህ ብላ የተገነዘችበትን ሰበን አምጥታ ሰጠችው። ከቃሉ ጋር ናችሁ? ሰበኑን ተቀበለ። መጣና ቶማስ ልበ ሙሉ ሆነ። ትናንትና ልበ ጎደሎ ነበር፣ አሁን ግን ልበ ሙሉ ሆነ። ምክንያቱም ክርስቶስ ሲነሳ ሳያይ ቀርቶ እጄን ወደ ጎንስ አላገባህ አላምንም ብሎ ነበርና፣ አሁን ግን ድንግል ማርያም ስታድግ ስላየ ደስ ብሎ ልበ ሙሉ ሆኖ ሐዋርያትን ጠየቃቸው። የድንግል ማርያም ነገር እንዴት ሆነ አላቸው። እሷንማ ልጇችን ጌታችን ፈጣሪያችን አምጥቶ ስጋዋን ሰጥቶን ቀበርናት እኮ ሲለው ሲጠይቁት እንዲህ አለ። የለም ባይሆንም ሞት በጥር በነሐሴ መቃብር እንዴት ይሆናል አለ የቶማስ ጋር ተቀሉ ጋር ናቸው። ሞት በጥር በነሐሴ መቃብር እንዴት ይሆናል ብሎ ቶማስ መለሰ። አይሆንም ሲሉት ደቀ መዛሙርቱ እንዲህ አሉት፣ ያኔ ጌታ መነሳቱን ተጠራጥረህ ከእጅን ጎኑ ካላገባው ብለህ አላምን ብለህ እጅን ወደ ጎኑ አግብተህ እጅ ተቆማትሮ ምልክት ሆኖ ይኖራል። ዛሬም ደግሞ ድንግል ማርያም ቀበርናት ስንልህ አላምን ትላለህ። አታምኑኝም ነው ብዬ ነው እንጂ ድንግል ማርያም እሳድርጋል ይቻላቸው። ይህን ላይ ሰጥበናችሁን በሰበር አለ አመስግናት ድንግል ማርያም። ምክንያቱም የድንግል ማርያም ማድረግ አያስደንቅም። ያስደንቃል? ንገሩኝ፣ ያስደንቃል? ለምን ኤልያስ እንዲያደርግ ያደረገው ማን? አረ ንገሩኝ። ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ እንዲያደርግ ያደረገ ማን ነው? ከሄኖክና ከኤልያስ ማን ትበልጣል?
ክብር ለወላዲተ አምላክ ይሁን። ስለነሰ ልጇ ወዳጇ ጌታዋ ፈጣሪዋ ስጋዋን አሳረገ። ታዲያ ዳዊት ምን አለ? ወትቀውም ንግስት በየማነከ ንግስቲቱ በቀኝ ትቆማለች። በቀኝ ቆመች ሁልጊዜ ስለኛ የምትማልድ እማምላክ ቅድስት ኪዳነ ምህረት አማላጅነቷ የእናትነት ፍቅሯ ለሁላችንም ይትረፍ። አሜን። ስለዚህ ድንግል ማርያም ተነሳች አረገች ብቻ አይደለም፣ ዛሬም በልጇ ቀኝ ቆማ ስለሁላችን ትለምናለች። መጽሐፍ እንዲህ ይላል፣ ቅዳሴ ስታስቀድሱ ከሰማችሁ ወስሉት ስምኪ ባለ እግዚአብሔር፣ ስምሽ በእግዚአብሔር ዘንድ ስልጣን ያለው ስም ነው። ባለ ስልጣን ስም የድንግል ማርያም ስም ብቻ ነው በኢየሱስ ክርስቶስ ፊት። ክብር ምስጋና ለእግዚአብሔር። ባለ ስልጣን ስም ከንሰ እግዚኦ ውስተ እረፍትከ አንተ ወታቦተ መቅደስከ። አንተና የመቅደስ ታቦት ተነሱ ወደ እረፍትህ፣ አንተ ወደምታሳርፍበት ስፍራ ተነስ ብሎ ክርስቶስ ሞትን ድል አድርጎ እንደተነሳ ማምላኩ ወላዲተ አምላክ ድንግል ማርያም ሞትን አሸንፋ እንድትነሳ በልጇ ቀኝ እንድትቆም ራሱ ፈቀደላት። እስከ ዓለም ፍጻሜ ድረስ ስለ ሁላችን ትቆማለች። ዛሬም ለኢትዮጵያ ለኢትዮጵያና ለሕዝቦቿ ለካህናት አገልጋዮቿ ድንበር ለሚጠብቁ ሰራዊቶቿ እርስ በርስ እየከፋፈለ ለሚያስቸግረንን ክፉ መንፈስ አርቃ በአንድ ልብ ኢትዮጵያውያን በጥንቱ ማንነታችን ኢትዮጵያን እንድናስቀጥል ስለ ኢትዮጵያውያንና ስለ ኢትዮጵያ ድንግል ማርያም በልጇ በኢየሱስ ክርስቶስ ፊት ትቆምልን። የአማላጅነቷ ይትረፈን። ይቆየን። ወስብሐት ለእግዚአብሔር። በደንብ አድርጋችሁ አመስግኑ።